እንዴት ዋልክ አሌክሶ? ደህና ነኝ አዩ። እንዴት አለ? አሎ ዋህየ ተጣ ዝውውር ጉዳዮችን እናንሳ። ዛሬ አሁን ሊያልቅ ተቃርቧል እየተባለ ያለ ዝውውር ኒውካስል ብሩኖ ጊማሬሽን ከሊዮን ለማስፈረም ተስማምቷል እየተባለ ነው። በጣም ይገርመኝ። በጣም ጥሩ ተጫዋች ነው። በጣም ጥሩ ነው እየተጫወተ ነው። አዎ የብራዚል ብሔራዊ ቡድን ተመራጭ ነው። በኮፓ አሜሪካ ቡድን ስብስብ ውስጥም ነበር። በፈረንሳይም ያሉ በእንግሊዝም ያሉ ብዙሃን መገናኛዎች አሬምሴ ሊኪፕ እና ደግሞ ፋብሪዚዮ ሮማኖ ራሳቸው ሁሉም ምንጮች እና ስካይ ስፖርት 40 ሚሊዮን ዩሮን ሊዮን ተቀብሎታል። ትልቁ ጥያቄ ነበረው ተጫዋቹ የኒውካስልን ዝውውር ይቀበላል ወይ ሚል ነበር። ኒውካስሎች ለነገሩ በደሞዙን በአራት ጥፍ ወይም ኳድሩፑል አድርገው ነው ተጫዋቹ ላይ ወደ 220 ሺህ ዩሮ ነው ከፍ የሚለው ደሞዙ ተብሏል። እና አሁን በወር ከሚያገኘው በአራት ጥፍ። ስለዚህ አይኑን ማሸት አልፈለገም። አርሰናል ይፈልገዋል፣ ዩቬንቱስ ይፈልገዋል ሲባል ነበር። በብዙ ትልልቅ ክለቦች ይፈልግ ነበር። ኒውካስል ሌሎች አማካይ ስፍራ ላይ የሚጫወቱ ተጫዋቾችን በአማራጭነት ሲመለከት ቆይቷል። ግን አሰልጣኝ ኤዲ ሃው የሚፈልጉት አይነት አማካዩንና ተከላካዩንና አጥቂውን የሚያገናኝ በቴክኒክም ላቅ ያለ ተጫዋች ነው ብለው ስለሚያምኑ የእሱ ዝውውር እንዲሳካ ብዙ ሲገፋፉ ነበር ተብሏል። አሁን ሳውዲ አረቢያን ያሉት የኒውካስል ተጫዋቾች እና የሚጠበቅ ነው ወደ ሳውዲ መሄዳቸውም። አሁን የዚህ ተጫዋች ዝውውር ሊሳካ ከጫፍ ደርሷል ተብሏል። አልሳካ የሚል የሚመስለው ዝውውር የጄሴ ሊንጋርድ ዝውውር ነው። ማንቸስተር ዩናይትድ እና ኒውካስል መስማማት አልቻሉም ተብሎ ኒውካስል የፈለገው አነስተኛ የውሰት ክፍያና ደሞዙን በሙሉ ለመክፈል ነው። ማንቸስተር ዩናይትድ እየጠየቀ ያለው የውሰት ውል ገንዘብ ከፍ ያለ ነው። ያው በዚህ አመት መጨረሻ ኮንትራቱ ያበቃል። ስለዚህ ዩናይትድ ይህን ተጫዋች በዝውውር ሂሳብ ገንዘብ ሊያገኝ የሚችልበት የመጨረሻው የዝውውር አጋጣሚ ይሄኛው ነው። ያው አሰልጣኞቹም ሲቀያየሩ ብዙ የመሰለፍ እድል እየሰጡት አይደለም። አሁን ያሉትም አሰልጣኝ ልክ እንደዛው ናቸው። ኒውካስል ግን አንድ ትልቅ ተጫዋች ሊያስፈርም ተቃርቧል። ሌላው ላይሳካ ይችላል እየተባለ ያለው ዝውውር የካርሎስ የዲጎ ካርሎስ ዝውውር ነው። የሴቪያ ተከላካይ ነው። ተጫዋቹ በጣም ይፈልጋል ወደ ኒውካስል መዛወር። ዋናው ምክንያት የሚመስለው ደሞዝ ነው። እሱም እንዲሁ ኒውካስል መቼስ አሁን የዓለማችን ሀብታም ክለብ ሆኗል እየተባለ ነው። ስለዚህ የሚያቀርባቸው የደሞዝ መጠኖች ብዙ ተጫዋቾችን ያማልላሉ እና በዚህ ምክንያት ዲየጎ ካርሎስም ለላሊጋ ዋንጫ እየተፎካከረ ካለው ሴቪያ ወጥቶ ወደ ኒውካስል መዛወር ይፈልጋል። ትላንትና ግን እንደሚሉት የሴቪያ ቦርድ ተሰብስቦ ተጫዋቹን ላለመሸጥ ወስኗል ተብሏል። የሚባል ያለው ነገር ምንድን ነው? የተጫዋቹ የዝውውር ሂሳብ 30 ሚሊዮን አካባቢ ነው የሚል መረጃ ነበር የኒውካስል ሰዎች የደረሳቸውና 30 ሚሊዮን ዩሮ አቀረቡ። በኋላ ግን ድርድር በተደረገ ቁጥር ሴቪያ የተጫዋቹን ዋጋ ከፍ እያደረገ ለመስማማት አስቸጋሪ አድርጎታል የሚል ነበር የተሰማው። መጨረሻ ላይ ሴቪያ ራሱ ተጫዋቹን ላለመሸጥ ስለወሰነ ኒውካስል ሌሎች አማራጮችን መመልከት ጀምሯል። የሴቪያዎች ቅሬታ እድሜው 30 ዓመት የሆነውን ተጫዋች በ20 ምናምን ሚሊዮን ፓውንድ ገዝታችሁ ከዛው ጋር የሚቀራረብ ሂሳብ እንዴት ዓለም ላይ ካሉ ጥሩ ተከላካዮች መካከል አንደኛው እንዲህ አይነት አነስተኛ ሂሳብ ታቀርባላችሁ የሚል ቅሬታ አላቸው። ያው ክሪስ ውድን ከበርንሌ ሲያስፈርሙ ሪሊስ ክሎዙን ከፍለው ነው ያስፈረሙት 20 ሚሊዮን ፓውንድ መሰለኝ። እና የትሪፒየም ተመሳሳይ ነው። እና በዛ ደስተኛ አይደሉም ግን አሁን በመጨረሻዎቹ ቀናት ሌሎች አማካዮችን ሌሎች ተከላካዮችን መመልከት ጀምሯል ኒውካስሎች። አርሰናል አሁንም አጥቂ ማስፈረም ይፈልጋል። ሚኬል አርቴታ ወደ አሜሪካ ተጉዞ ከስታን ክሮይንኬ ጋር ንግግር ስለማድረጉ መረጃዎች ስንሰማ ነበር። የዱሳን ቭላሆቪች፣ ካልቨርት ሌዊንና አሌክዛንደር አይዛክስም ሲነሳ ነበር። የቭላሆቪች ወደ ዩቬንቱስ የመሄድ ነገር እርግጥ እየሆነ የመጣ ይመስላል። የካልቨርት ሌዊንና የአሌክዛንደር አይዛክ ጉዳይ ነው ከዚህ በኋላ መጥራት የሚኖርበትና ያው ሰርቢያው ገና 22 ዓመት የሚሆነው በዚህ ሳምንት ነው። በጣም የሚያስደንቅ ብቃት ላይ ነው። ግን ደግሞ እንደ ካልቨርት ሉዊን አይነት ባለፉት ጥቂት ሳምንታት ወራት ብዙ ያልተጫወቱ በጉዳት እየተቸገሩ ያሉ ተጫዋቾች ደግሞ ያምና ብቃቱን መልሶ ያገኘዋል ላያገኘው የሚል ጥያቄ ያለባቸው ናቸው። የአምስት ዓመት ኮንትራት መጋቢት 2020 ላይ የፈረሙ ረዥም ነው። ቅድም ልክ እንደነ ሀሪኬን ሁሉ ግን ኤቨርተን መተዳደር ያለበት እንደ ካልቨርት ሉዊን አይነት ተጫዋቾቹን እየሸጠ ወይ ደግሞ ከፍ ባለ ገንዘብ ሽጦ ቢልድ ለማድረግ በሞከር ነው የሚል መከራከሪያ የሚያነሱ ሰዎች
ሰዎች አሉና ስለዚህ ይሄንን ለማድረግና ቡድኑን ለማጠናከር ምክንያቱም ባለፉት አመታት ለምሳሌ ሞሽሪ ከመጡ በኋላ ኔት ስፔንዲንጉ ከ200 ሚሊዮን ፓውንድ በላይ ነው በጣም ከፍ ያለ ነውና ይሄንን ለማስተካከል ተጫዋቾቹን የግድ መሸጥ ይኖርበታልና አሌክዛንደር አይዛክም ለክ እንደዚሁ 22 አመቱ ነው በአርሰናል ይፈልጋል እንግዲህ የዚህ ተጫዋች የገበያ ዋጋ አሁን ከፍ ያለ ስለመምጣቱ ምንም ጥርጥር የለውም ስለዚህ እነዚህን ተጫዋቾች ለማስፈረም ይሞክራል ሌላኛው ከሪያል ማድሪድ ጋር አልተግባባበትም የተባለው የሉካ ዮቪች ጉዳይ ነው አርሰናል በውሰት ተጫዋቹን ቢያስፈርሙ እንደማይጠላም እንደዚሁ ተመልክቻለሁ ከዚህ ከዙውር ጋር ተያይዞ ይንግላዙ ኢሳቅ ግን አራት የላሊጋ ጎሎች ብቻ ነው ያሉት ያምናውን ሲዝን መድገም አልቻለም እስካሁን በጎል አልቻለም ግን እንቅስቃሴው መጥፎ አይደለም ወጣት ነው አምስት ጎሎች ላይ ብቻ ነው በቀጥታ የተሳተፈው ፕሬስ ያረጋል ለዚህ ኢነርጂ ያለው ይላሉ ግን አርሰናል ዋናው ችግሩ ጎል ማስቆጠር እንግዲህ አራት አምስት ጨዋታዎች ላይ በተከታታይ ጎል አላስቆጠረምና ያንን መቅረፍ የሚችል ተጫዋች ነው እየፈለጉ ያሉት ስለዚህ ተጫዋች እርግጠኛ ሆኖ መናገር በጣም አስቸጋሪ ጥሩ ተጫዋች ነው ምንም ጥያቄ የለውም ግን በበቂ ሁኔታ በአውሮፓ ከአስር በላይ ጎል ያስቆጠረው በአንድ የውድድር ዘመን ነው ባለፈው የውድድር ዘመን ብቻ በአውሮፓ ትልልቆቹ ሊጎች ልክ ነው ሆላንድ ውስጥ ያለ ለቪልሄልም ሲጫወት 13 ጎሎች አስቆጥሯል ከዛ ውጪ ግን በሊግ ውድድሮች ማለት ነው ባለፈው የውድድር ዘመን 17 ጎሎች ነው ያስቆጠረው በዶርትሙንድ ብዙ አልተሳካለትም ቶሎ ነው ዶርትሙንድም የሸጠው ተጫዋቹን እኔ ጥርጣሬ አለኝ በራይ ቡኑ ውስጥ ተጽኖ ተልቅ ነው እንዳልከው በጣም ፕሮሊፊክ ሆኖ አምና ነው ብዙ ጎል ያስቆጥረ ያየ ነውና ዘንድሮ በ18 ጨዋታ 4 ጎል በቴሌፎርም የተለየ ሴታፕ በመፍጠር አሁን አርሰናል ያስፈረማቸው ያሉ ተጫዋቾችን በእድሜ በጣም ለጋ ስለሆኑ የተለየ ከባቢ ውስጥ ጎል የማስቆጠር ተቹን ያገኘዋል በሚል እምነት ከሆነ አላውቅም በርግጥ በጣም ጥሩ ተጫዋች ነው ኦቨርኦል ይሄ ባጫውት ነገር ስታዩ ፕሬስ ለማድረግ ለሚፈልግ ቡድን በጣም የሚመች ነው ከመስመር መነሳት ይችላል በጣም ታታሪ በረጃጅም ጥልጥሞቹ ሲሮጥ የምታዩ ፈጣን ነው የአየር ላይ ኳስ አጠቃቀሙ ምናልባት ልታስተካክለው ልታሻሽለው ትችላለህ እና ምናልባት አሁን ይሄ የተዋጣለት ጎል አስቆጣሪ ይሄ ከአንድ ሲዝን በላይ በተደጋጋሚ ጎሎች ሲያስቆጥር የምታዩ ተጫዋች አርሰናል ገበያ ውስጥ ለማግኘቱ እርግጥ አይደለም አሁን የሊዮን ትዊተር ገጽ ላይ ስካይ ስፖርትስን ጨምሮ 30 ሚሊዮን ፓውንድ ወደ 40 ሚሊዮን ዩሮ አካባቢ በብሩኖ ጊማሬሽ ዝውውር ላይ ተስማምተዋል የሚል መረጃ ወጥቷል እኛም ስናነሰው ነበር ፍጹም ሐሰት ነው ብሏል ሊዮ በብዙን መገናኛዎች በኩል እየተዘገበ ነው ደራደራቀም አሉ አሁን እውነት አይደለም ብሏል እኔ ቀደም መጀመሪያ ያነሳሁት የዚህ የኒክላስ ሱለ ጉዳይ በኦሊካን ተረጋግጧል ከኒክላስ ጋር ተደራድረን ነበር ለረዥም ጊዜ ያቀረብንለትን ኦፈር ግን ሊቀበለው አልቻለም ስለዚህ ክለባችንን ክረምት ላይ ይለቃል ብሏል ኦሊካን ከዛ ውጪ ከሌሎች ተጫዋቾችም ጋር ተማሳይ ንግግሮች እንደሚኖሩ ከኖየር ሙለር ሌቫንዶቭስኪ እና ግናብሪ ጋር ተማሳይ ንግግሮች እንደሚኖሩ ተናግሯል ኮንታን ቶሊሶ እያሳየ ባለው ወቅት በጣም ደስተኛ ኒክለስ ዙለን ቼልሲም ይፈልገዋል የቼልሲ አሰልጣኝ ቶማስ ቱሄል ይህን ተጫዋች ያደንቁታል እና ያው ተጫዋቹ ራሱ ነው ኮንትራቱን አልቀበልም ያለው የባየር ሚኒኮ ፕሬዝዳንት አቀርበንለታል አዲስ ኮንትራት ሚል አስተያየት ሰጥተው ነበር ባለፈው ሳምንት በ20 ሚሊዮን ዩሮ ነበር ከሆፈንሃይም ይህንን ተጫዋች ያስፈረሙት አሁን በነጻ እንግዲህ ሊያጡት ተቃርበዋል የዙውር ጉዳይ ከተነሳ ቶተናም ሁለት የመስመር ተጫዋቾችን አዘዋውሮ የገበያው ሊጠናቀቅ ይችላል ሉዊስ ዲያዝ የሚባለውን የኮሎምቢያ የፖርቶ ተጫዋችና ከዛ ባሻገር ደግሞ አዳማ ትራወሬን ከወልቭስ የማምጣት ፍላጎት አላቸው ሉዊስ ዲያዝ እንግዲህ እሱን ለማስፈረም 37.6 ሚሊዮን ፓውንድ ያቀርባል የተባለው በቻምፒየንስ ሊግ ጨዋታዎች ላይ አይተነዋል ከሊቨርፑልም ጋር በዝውውር ስሙ ሲነሳ ነበር በዚህ ውድድር ዘመን በ28 ጨዋታዎች 16 ጎሎች አስቆጥሮ 6 የመጨረሻ ኳሶችን ያቀበለ ነው እና በጣም ጥሩ ተጫዋች ነው በኮፓ አሜሪካም ከሊዮኔል ሜሲ ኩል ነው ጎል ያስቆጠረው 4 ጎሎች አስቆጥሮ ሁለቱ ከፍተኛ ጎል አስቆጣሪ ነበሩ ሌላኛው እንግዲህ አዳማ ትራውሬ ነው ሌላው ግን በዚህ በአፍሪካ ዋንጫው ያየነው ያለነውን ሶፊያን አምራባት የሚባለውን የፊዮረንቲና ተጫዋች የማምጣት ፍላጎትም አለው ቶተንሃም ቅድም ያነሳው ዴሊያሊ ታንጊ ኢንዶምቤሌና ጂዮቫኒ ለሶልሶን አሰልጣኙ በፍጹም እንደማይፈልጓቸው የቼልሲው የሁዱ ጨዋታ ላይ ያሳይተዋል ምክንያቱም ሶስቱም ተጫዋቾች ከቡድን ስብስብ ውጪ ነበሩ በኋላ ለሶልሶ
ወጥቶ የማህበራዊ ገጾቹ ላይ 100% ፊት ነበርኩኝ አሰልጣኙ ስላልመረጠኝ ያልተጫወትኩት ብሏል። ግን ካሰልጣኙ ጋር ልዩነት እንዳለው ይሄ የተጫዋቹ ምላሽ የሚገልጽ ይመስላል። ስለዚህ እነዚህን ተጫዋቾች አስወጥተው እንግዲህ የተወሰኑ ተጫማሪ ተጫዋቾችን ሊያመጡ ጥረት እያደረጉ ነው። ፍራንክ ኬሲየንም በክረምቱ እንግዲህ ከኮንትራት ነጻ ሲሆን ወይም በሚላን ያለው ኮንትራት ሲጠናቀቅ እሱንም ወደ ዋይተር ትሌን የማምጣት ፍላጎት አላቸው። ማንቸስተር ሲቲ ዩሊያን አልቫሬዝን ለማስፈረም ሁሉንም ነገር ጨርሷል። አዲሱ ትልቅ ኮከብ ከአርጀንቲና ምድር የሚወጣው እርሱ ነው እየተባለ ነው። በአሰልጣኝ ማርሴሎ ጋያርዶ ስር እጅግ እየተሻሻለ ያለ ነው። እሱም እንደ አጉዌሮ አይነት ተክለ ሰውነት ተክለ ቁመናን ያለው 1.72 ነው። ልክ እንደ አጉዌሮ አጭር ነው። ከአጉዌሮ ይለያል። በመስመሮች በኩል መጫወት ይችላል። ከአጥቂ ጀርባ መጫወት ይችላል። ክሬቲቭ ነው። በቀኝ እግሩ ብዙ ጎሎች ያስቆጥራል። በግራ እግሩም ልክ እንደዚሁ ጎል የሚያስቆጥር አይነት ተጫዋች ነው። ማርሴሎ ጋያርዶ የትኛውም አሰልጣኝ ሊያሰለጥነው የሚመኝ አይነት ልዩ ተጫዋች የሚል አድናቆት ሽሮታል። ግን ይሄ አንድ እየተባለ ያለው ነገር ለአርጀንቲና ብሔራዊ ቡድንም 5 ጨዋታ ላይ ተጫውቷል። ሲቲ አጥቂ ዋነኛ አጥቂ ለመፈለግ ያለውን እቅድ የሚያስቀር አይደለም። ለወደፊቱ ተብሎ እየፈረመ ያለ ተጫዋች ነው። የቀረውን የውድድር ጊዜም በዛው በአርጀንቲና ያሳልፋል እና ከረጅም ጊዜ በኋላ ከጎንዛሎ ኢጉዋይን በኋላ በሁለቱም የሱፐር ክላሲኮ ጨዋታዎች በደርሶ መልስ በጎል ያስቆጠረ ተጫዋች ነው። የመጀመሪያው ተጫዋች ነው ከኢጉዋይን በኋላ እና ይሄንን ተጫዋች ሲቲ ሊያስፈርመው ሁሉንም ነገር ጨርሷል እየተባለ ነው። ሌላ አዲስ መረጃ ፒየር ኤሜሪክ ኦባሚያንግ ወደ ዱባይ ከሚጓዘው የአርሰናል የቡድን ስብስብ ውጭ ሆኗል። ስለዚህ በቀሩት ጥቂት ቀናት አርሰናል ደጋግሞ እንደማያስፈርመው በአርቴታ አማካኝነት የተናገረለት ዊልሸር ከቡድኑ ጋር ይሄዳል ተቃራኒው ግን የእሱ ነው እና ምን ያህል እንደማይፈለግ የሚያሳይት ሆኖ ሊጠቀስ ይችላል። በቀሩት ቀናት ግን አርሰናል ተጠባባቂ ግብ ጠባቂ አማካይ እና አጥቂ ለማስፈረም ጥረት ያደርጋል። ቅድም እንዳልከውም ወደ አሜሪካ ሄዶ ከባለቤቱ ጋር የንግግር ዋናው አላማ እሱ ነው እየተባለ ነው። እንግዲህ በርካታ የዝውውር ጉዳዮችን ነው እየሰማን ያለው። የአሰልጣኝ ጉዳይን በተመለከተ ኤቨርተን ከቪቶር ፔሬራ እና ከፍራንክ ላምፓርድ አንዱን ለመቅጠር ውሳኔ ወስኗል። በተለይ ሞሽሪ ግን ፔሬራን የሚፈልጉት ሰው የሁለት ጊዜ በፌነርባቼ በቅርብ ጊዜ ተሰናብተዋል። የኒካስል ደጋፊዎች በዚህ ውሳኔ ደስተኛ አይደሉም። ሮይ ሆድሰን ደግሞ አዲሱ የዋትፎርድ አሰልጣኝ ሆነው የራሳቸውን ክብረ ወሰን አሻሽለዋል። በአንጋፋ እድሜ የፕሪምየር ሊግ ክለብን በማሰልጠን እሳቸው የያዙትን ክብረ ወሰን ራሳቸው አሻሽለውታል። አንድ የጆን ክሮስን ጽሁፍ እያየሁ ነበር። ያው ከዝውውር ጋር የሚገናኝም ነገር አለው። በእርግጥ ዴሊ አሊን በተመለከተ የጻፈውን ጽሁፍ አይተው እንደሆነ አላውቅም። አሌክሶ ከ4 ዓመት በፊት ዴሊ አሊ የእንግሊዝ ብሔራዊ ቡድንና የቶትናም ኮከብ እንደነበረ የ2018 የዓለም ዋንጫ ላይ ከእንግሊዝ ብሔራዊ ቡድን ተጫዋቾች በተለያየ መንገድ ከሁሉም አይን ውስጥ የሚገባው ተጫዋች እንደሆነ ያነሳል። አሁንም ገና 25 ዓመቱ ነው። ግን በቶትናም ፖቼቲኖ፣ ሞሪኒዮ፣ ኑኖ ስፒሪቶ ሳንቶና አሁን አንቶኒዮ ፖንቴ እየተጠቀሙበት አይደለም። ያለ አንዳች ምክንያት መቼስ እነዚህ 4 አሰልጣኞች ሊያገሉት አይችሉም። እና አስቀድሞ በጽሁፉ እንዳለው እንግዲህ የ2018 የዓለም ዋንጫ ከእንግሊዝ ብሔራዊ ቡድን ዋነኛ ተጫዋቾች መካከል አንደኛው ነበር እና አሁን ግን የእንግሊዝ ብሔራዊ ቡድን የዓለም ዋንጫ ሲዘጋጅ ዴሊ አሊ የሚባል ተጫዋች በፍጹም ይሄ የምርጫ ዝርዝር ውስጥ የማይገባ ወይ ደግሞ ጋሬት ሳውዝጌት ከማይጨነቅባቸው ተጫዋቾች መካከል አንደኛው ስለመሆኑ ያወራል። ሰር አሌክስ ፈርጉሰን ጆሴ ዩናይትድ አሰልጣኝ በነበሩበት ጊዜ እንዲያስፈርሙት አግባብተዋቸው ወይ ደግሞ አድናቂው እንደሆኑና ለዩናይትድ ቢጫወት እንደሚፈልጉ ተናግረው ነበር። ግን አሁን አንቶኒዮ ኮንቴ ከማይፈልጋቸው ተጫዋቾች መካከል አንደኛው ነው። ቶትናም በውሰት ወደ ሌሎች ክለቦች እንዲሄድ ይፈልጋል። ዳኒ ሌቪ ግን ተጫዋቹ የሆነ ጊዜ ከተኛበት ሲቀሰቀስ ወይ ከፍተኛ ገንዘብ የሚያወጣ ወይ ደግሞ ቶትናምን ካለበት ችግሩ ሊያወጣው የሚችል አንድ አስደናቂ ብቃት ያለው ተጫዋች ነው ብለው ስለሚያምኑ በውሰት እንጂ ወደ የትኛውም ክለብ በቋሚ ዝውውር እንዲዘዋወር አይፈልጉም ይላል እዚህ የጆን ክሮስ ጽሁፍ ላይ። ትልቁ ችግር አሁን የትኛውም ክለብ ተጫዋቹን ሊያስፈርሙ ያለመፈለጉ ነው። ምናልባት በውሰት ካስል ምናምና በውሰትነት ያስፈርሙ አይፈልግም እና ያው ከዚህ በፊት ሞሪኒዮ አንድ የአማዞን ዶክመንትሪ ላይ ያሉትን ነገር እንደውም ይጠቅሳል። እና የሆኑ ክለቦች ዴሊ አሊን ስለማስፈረም ስማቸው ሲያዝ ሲነሳ ሰምተው ነው ጆሴ ዴሊ አሊን ነው ወይስ ወንድሙን ነው የሚያስፈርሙት ስቴት ሰጥተዋል። ምክንያቱም አሁን ይሄኛው ዴሊ አሊ
እናንተ ዴሊያ ሊብላችሁ መታስቡት አይነት አይደለም እንግዲህ ወንድሙን መሰለኝ እኔ ማስለጥነው ብለው እንግዲህ ምን ያክል እንደወረደ ሊናገሩ ሞክረዋል። እንግዲህ ባጫውት ስታይሉ በጣም ይወደድ ጎሎችን የሚያስቆጥር አሲስት የሚያደርግ እንደውም ስለ እንግሊዝ ብሔራዊ ቡድን እና ስለ ቶትናም ሲያወራ በጣም በተለየ መንገድ ፖስተር ቦይ 2018ቱ ያለም ዋንጫ እሱ ነውና ብዙ ማውራት የማይወድ ትንሽ አይ ግን ደግሞ ይሄ ማህበራዊ ህይወት ላይ ወይ ደግሞ ትንሽ የተሽከረከረ ነገር ላይ እንደዚህ የተለየ ፍቅር ያለው አይነት ነው። ግን ከብሔራዊ ቡድን ተጫዋቾች ሁሉ ደግሞ ጉሎ ኪንግ ነው ብሎ ጆን ክሮስ እንደዚህ የብዙ መገናኛዎች ትኩረት ስለመሆኑም ያነሳል። 2015-16 እና 16-17 የፒኤፍኤው ወጣት ኮከብ ተጫዋች እንደነበረ ይናገራል። እና በፓይሳን ጃማ በሪያል ማድሪድ እና በዩናይትድ የተፈለገበት ጊዜ ብዙ ሩቅ አይደለም። ፈርጉሰን በተለይ በጣም አግሬሲቭነቱን ነበር የሚወዱለት የሚል ነገር አይቻለሁ። እና አሁን ለእንግሊዝ ብሔራዊ ቡድን ከተጫወተ በጣም ረጅም ጊዜ ሆኖታል። 2019 ላይ ነው አሁን ወደ 3ኛ አመቱ ይሄዳል ለእንግሊዝ ብሔራዊ ቡድን ከተጫወተ። 2018 ጥቅምት ወር ላይ ነው አዲስ ኮንትራት ለቶትናም የፈረመው። የስድስት አመት ኮንትራት ነው ዳኒ ሌቪ ያስፈረሙት ምን ያክል እንደሚተማመኑበት ማሳያ ነው። ከፖቼቲኖ ጋር እንዳልተስማማ ፖቼቲኖ በተጫዋቹ የአካል ብቃት ደረጃ ደስተኛ እንዳልነበሩ በጣም በተደጋጋሚ ይናገሩ ነበር። ከዛው ኋላ የመጡት አሰልጣኞች ግን ጥሩ እድል ሰጥተውታል። ለምሳሌ ሞሪኞ ገና በመጀመሪያ ጨዋታቸው በሚወደው የአስር ቁጥር ሚና ጫውተውታል፣ ግን ደግሞ ያው ረፍት ላይ ቀይሮ አስወጥተውታል። ኑኖ ኤስፒሪቶ ሳንቶም በመጀመሪያው ጨዋታ እንደዚሁ አጫውተውት ነበር፣ ከረፍት በኋላ ግን እሳቸውም አስወጥተውታል። እና ከአርሰናል ጋር የነበረውን ጨዋታ በማንሳት ማለት ነው። ስለዚህ አሁን እነዚህ ሁሉ አሰልጣኞች መቼም ያለ ምክንያት አይደለም ይሄን ያደረጉት። የዴሊ አሊ መጨረሻ ምንድን ነው የሚለው ነገር አጠያቂ ሆኗል። እና ጉዳት አንድ ነገር ነው። ከዛ ውጭ ግን አንዳንድ ጊዜ ተጫዋቾች ወፍራም ኮንትራት ከፈረሙ በኋላ እንደዚህ አይነት ነገር ሊገጥማቸው ይችላል። የረዥም ጊዜ ወኪሉንም ስለማሰናበቱ ይናገራል። ግን አሁንም በጣም አስገራሚው ነገር ዳኒ ሌቪ በውሰት ካልሆነ በስተቀረ ዴሊ አሊ ተስፋ አልቆረጡም ይላል ለጆን ክሮስ። እንግዲህ ከአንዳንድ ተጫዋቾች የመጀመሪያ አካባቢ የሚያሳዩት ኢምፕሬሽን ከእንግሊዝ ሶስተኛ ዲቪዚዮን መጥቶ አንድ ተጫዋች ከኤምኬ ዶንስ በቻምፒየንስ ሊግ የሚጫወት ክለብ ውስጥ ቶተንሃም ውስጥ ኢንስታንት የሆነ ገና እድሜ 18 ዓመት በነበረበት ጊዜ እንዲህ አይነት እኔ አላስታውስም እንግሊዝ ውስጥ እንዲህ አይነት ተጽዕኖ ከሶስተኛ ዲቪዚዮን መጥቶ ከሊግ ዋን መጥቶ በፕሪሚየርሺፕ እንደዚህ አይነት ተጽዕኖ ያሳደረ ቶሎ የተዋጣለት ተጫዋች አላየሁም። በመጀመሪያዎቹ ሁለት የውድድር ዘመናት ብቻ 28 የፕሪሚየር ሊግ ጎሎች ነው ያስቆጠረው። የመጀመሪያ የውድድር ዘመን ላይ ገና በ18 ዓመት 10 ጎሎች ነበር ያስቆጠረው። ሊያውም ንጹህ አጥቂ አይደለም፣ 10 ቁጥር ነው። ሁለተኛው የውድድር ዘመን ላይ 18 የፕሪሚየር ሊግ ጎል ነበር ያስቆጠረው። እንግዲህ የሚጫወትበትን ቦታም ከግምት አስገባ እና አሁንም ድረስ 59 ጎሎች አስቆጥሯል። የጎል ቁጥሩ መጥፎ አይደለም፣ ግን ባለፈው የውድድር ዘመን አንድም ጎል አላስቆጠረም። ዘንድሮ አንድ ጎል ብቻ ነው ያስቆጠረው። እና ከፖቼቲኖ መውጣት በኋላ ማለት የፖቼቲኖ የመጨረሻ ሲዝንም ላይ ሞረር ጀምሮ ነበር በአጥቂ ብቻ በአጥቂ ጊዜ ተጎድቶ ከጉዳት ሲመለስ የመጨረሻው የፖቼቲኖ ሲዝን ላይ 1920 ማለት ነው ፉል ሲዝን 8 የፕሪሚየር ሊግ ጎሎች ነበሩት። እና ወዲያው ነው ከእሳቸው መውጣት በኋላ በፍጥነት የወረደው። እና አሰልጣኞች ሲመጡ መጀመሪያ አካባቢ የተጫዋቹ ክህሎት የተሻሻለ የነቃ ይመስል ነበር። አሁን በኮንቴ ጊዜ ሞሪኞም ሲመጡ ልክ እንደዛው ተከታታይ ሳምንታት ላይ ጥሩ መጫወት ጀምሮ ነበር። ልክ ሞሪኞ ውስጥ ያለው እብሪት እሱም ጋር ስላለ አንዳንድ ጊዜ ክሊክ የሚያደርጉ ይመስል ነበር። የሆነ ጊዜ ግን አደጋም ሊሆን ይችላል አብረው ካልገጠሙ ያው አደጋ ይሆናል። መጨረሻም ላይ የሆነው እሱ ነው። ሙሉ ለሙሉ ከቡድናቸው ውጭ አድርገውት ነበር። አንዳንድ ጨዋታ ላይ የመሰለፍ እድል ከሰጡት በኋላ አንድ ጨዋታ ላይ በተለይ በቄንጥ ኳስ አቀብላለሁ ብሎ ስህተት ሰራና በመልሶ ማጥቃት ቡድናቸው ላይ ጎል ተቆጠረ። ከዛ በኋላ በፍጹም አላጫወቱትም ወይም ትርጉም ያለው የመጫወቻ ጊዜ አልሰጡትም። ኮንቴም ከሊቨርፑል ጋር ቶተና በጣም ጥሩ በተጫወተበት ጨዋታ ላይ መሰለፍ እድል ሰጥቶት አሊም ጥሩ ተጫወቷል እዛ ጨዋታ ላይ፣ ግን ሜንቴን አያደርግም ያንን ነገር። እና አንዳንድ ጊዜ የዚህ የረጅም ኮንትራትን ጉዳይ በተመለከተ ጥያቄ የምታነሳው ሀሪኬንም እሱም የስድስት ዓመት ኮንትራት ነበር የፈረሙት። አሁን ለሀሪኬን እስር ሆነ፣ ምክንያቱም አሁን ከፍ ባለ ደረጃ የተጫወተ ስለሆነ ሲቲ ምናምን ይፈልጉታል፣ ወይም አንድ ቼልሲም ከቶተናም ተጫዋች መግዛት ስለማይችል እንጂ ከፈላጊዎቹ መካከል አንደኛው ነበር ለረጅም ጊዜ። አንድ የሪያል ማድሪድ አንድ የማንቸስተር ዩናይትድ ሲባል እንሰማለን። የአሊ ግን ጠቀመው መሰለኝ፣ እንዲሁም አሊ ምክንያቱም አሁን ለአንዳንድ ሰዎች ለሱፐርስታሮች ጥሩ እየተጫወቱ ላሉ ተጫዋቾች ሊቨሬጅ ያሳጣቸዋል ረጅም ኮንትራት ውል ሲኖራቸው። ለእንደ አሊ አይነት በጣም እየወረደ ላለ ተጫዋች ግን ቢያንስ ገንዘቡን ሴኪውር ያደርጋል።
ረጅም ኮንትራክት ስላለው በቃቱ ሞርዶ ቢሆን ገና 3 4 አመት ኮንትራክት አለው። አሁንም 2018 ላይ ነው ለቱም ይፈረሙትና ተጫዋቾች ለምን በቃታቸው ይወርዳል? የያንዳንዱ ኬዝ የተለያየ ነው። አንዳንዱ ቀደም እንዳልኩት ለኔ ያሰልጣኝ ከሜዳ ውጪ ያለው ህይወቱም ከጓርዲዮላ ልጅ ጋር የፍቅር ህይወት አለው ይባላል። እንደዚህ የተለያየ ነገር ይባላል። እና እንዲህ አይነት ተሰጦ እንደዚህ ባክ ነው ስታይ አሁንም ወጣት ነው። አሁንም 25 አመቱ ነው። ገና እንደው ተጫዋቾች ወደ ክላይማክሳቸው ማለት ሜሲ፣ ሮናልዶ፣ ሩኒ፣ ፋብሪጋስ ምናምን በትንሽ እድሜያቸው መጉላት ስለጀመሩ ስለ እግር ኳስ ተጫዋቾች ወርቃማ እድሜ ያለን አስተሳሰብ ጥቂት ተቀየረ እንጂ ብዙ ጊዜ ተጫዋቾች ወርቃማ እድሜ የሚባለው ከ26 እስከ 30 እስከ 31 ያለው ነው። አሁንም የሜሲ ሮናልዶ ተወልድ የኪሊያን ምባፔ የነ ሃዛርድ ተወልድ ሃላንድ ምናምን በአስራዎቹ ከዛ 20 ሰዓት ሞላ የባለንዶር ኮንቴንደር ተሆናል። 25 አመት ላይ ግን እንደኪሊያን ምባፔ ያለ ዋንጫ ይኖራል። ለክ 25 አመት ግን ደው ለወትሮ ተጫዋች በቃ ብስለቱንም የሚያገኝበት በስክነት የሚጫወት ተምሮ የሚጨርስበት እንዲህ ቶፕ ተጫዋች መሆኑን ምናምን ለትልልቅ ክብሮች መታጨት የጀመሩበት መውሰድ የጀመሩበት ነው። ዚዳን በ28 አመቱ ነው ባሎን ዶር ያሸነፈው በ28 አመቱ ከ98 ላይና እድሜው ጥሩ ነው። አሰልጣኝ ፕሬዝዳንቱም ወይም ሊቀመንበሩም ዳንኤል ሌቪ ይሄን ተጫዋች ማመናቸው አንዱን ከእድሜ ጋር የሚገናኝ ነው። ተስፋ ልትቆርጥበት ገና ነው። አሁንም አንዳንዴ ሲመጣ የሆኑ ፍላሾች ያሳያል። ቅድም እንዳነሳሁት የሊቨርፑል ጨዋታ ላይ ልክ አሊሰን በሚገርም ሁኔታ ያንን ሙከራ አዳነበት እንጂ ምናልባት ቶተናም ያንን ጨዋታ አሸንፈው መውጣት የሚችልበት እድል ሁለተኛ ጎል ስለነበር 2-0 ይሆን ስለነበር እና ለምልክቶችም ይሰጣል። ይጣፍቶ አይደለም የጠፋው። ያው እንግዲህ ከጨዋታዎቹ በላይ በጣም አሳዛኝ የስቴዲየም አደጋ ከደረሰ በኋላ ብዙ ትኩረት የነበረው እሱ ነው። ያው ብዙ ወገኖች እርስ በርሳቸው እየተወቃቀሱ ነው። እንግዲህ በ8 ሰዎች ናቸው ህይወታቸው ያለፈው። 38 ሰዎች በከፋ ሁኔታ ተጎድተዋል። አንዳንዶች ከነዚህ መካከል 7ቱ በጣም የከፋ ጉዳት እንደደረሰባቸው ነው የተባለው። አንዳንድ ቦታ እዛው ስቴዲየም አካባቢ ነገሩን የበለጠ አሳዛኝ የሚያደርገው የተለያዩ ቁሳቁሶች፣ ቡቡዜላዎች፣ የተሰባበሩ የአይን መነጽሮች፣ ጫማዎች፣ ልብሶች ሁሉ ይታዩ ነበር እና እሱንም ማየት በጣም የሚያሳዝን ነበር። በአንድ በኩል የፖሊስ ኃይሉ ቁጥር በጣም ውስን ነበር የሚል ነው። ይሄ ሁሉ ሰው እያለ ስቴዲየም ለመግባትም እንደዚህ አይነት ግፊያ በነበረበት ጊዜ ሁሉም ሰው አንዱን በር ነው ለመጠቀም ይሞክር የነበረው። 3 በር ነበር እና በዛ መሀል በተፈጠረ መጨናነቅ ሰው ራሱ ላይ ሲደራረብ ሲረጋገጥ ነው የብዙ ሰው ህይወት ያለፈው። ግን ከ10 ወይ ከ20 ፖሊሶች የፖሊስ አባላት አይበልጡም በስፍራው የነበሩት የሚል ነገር አይቻለሁ። እና አብዛኛው ሰው በአቋራጭ ወይም ለአብዛኛው ሰው ቅርብ በነበረው የስቴዲየሙ መግቢያ ነበር ለመግባት ይሞክር የነበረው እና በሚያሳዝን ሁኔታ የብዙ ሰው ህይወት አልፏል። ያው ከዚህ በፊት በተደጋጋሚ የስቴዲየም አደጋዎችን ሰምተናል። እንዲያውም አንድ አዣንስ ፍራንስ ፕሬስ ላይ አንዳንዶቹን እያስታወሰ ነበር። ለምሳሌ ፔሩ ላይ 1964 ላይ 320 ሰዎች የሞቱበት የስቴዲየም አደጋ ነበረ። ወደ ኦሊምፒክ ለማለፍ በፔሩና በአርጀንቲና መካከል ጨዋታ ሲደረግ ነው ይሄ አደጋ የተፈጠረው። በሊማ ብሔራዊ ስቴዲየም ነው እና ከዛ በኋላ ደግሞ ከአደጋው ለማምለጥ ጥረት ያደረጉ የነበሩ ሌሎች ሰዎችም ህይወታቸው አልፎ ነበር። በአጠቃላይ ከ1000 ሰው በላይ ጉዳት ደርሶበት ነበር በጊዜው 1982 ላይ። እስካሁን ድረስ የሞቱት ሰዎችን ቁጥር በተመለከተ ብዙ ክርክር ያለበት በስፓርታክ ሞስኮና በሆላንዱ ክለብ ሃርለም መካከል የዩኤፋ ካፕ ጨዋታ ይደረግ ነበር። በሉዥኒስኪ ስቴዲየም ነበር ይሄ ጨዋታ የተደረገው። በይፋ የተነገረው ቁጥር 66 ሰዎች ናቸው የሞቱት፣ 45ቱ ቲኔጀርስ ናቸው ተብሎ ነው በጊዜው የተዘገበው። ሶቪየትስኪ ስፖርት የሚባል ጋዜጣ ግን ከ340 በላይ ሰዎች ናቸው በዛ የስቴዲየም አደጋ የሞቱት ይላል። ጋና ላይ በ2001 ሄርሶፎክና ሳንቲኮቶኮ ጨዋታቸውን ሲያደርጉ ያው የጋና ትልቁ ጨዋታ ነው፣ በአክራ 126 ሰዎች ሞተው ነበር። በእንግሊዝ በ1989 በሼፈልድ ዩናይትዱ ሂልስቦሮ ስቴዲየም 97 የሊቨርፑል ደጋፊዎች ህይወታቸው አልፎ ነበር የግማሽ ፍጻሜ ጨዋታ በኤፍኤ ካፕ ከኖቲንጋም ፎረስት ጋር ሲያደርጉ። በግንቦት 1985 ደግሞ እንዲሁ በብራድፎርድና ሊንከን ሲቲ ሲጫወቱ 56 ሰዎች ሞተው ነበር። ጓቲማላ ውስጥ 1996
ስድስት ላይ ለ1998ቱ የዓለም ዋንጫ የማጣሪያ ጨዋታ ሲደረግ በማቴዮ ፍሎሬስ ናሽናል ስቴዲየም ውስጥ ጓቲማላና ኮስታሪካ ነበር የሚጫወቱት። 80 ሰዎች ህይወታቸው አልፎ ነበር። በስኮትላንድ በ1971 66 ሰዎች በአይብሮክስ ስቴዲየም ህይወታቸው አልፎ ነበር ሬንጀርስና ሴልቲክ ሲጫወቱ። በሁለቱ ክለቦቹ ጨዋታ በ1902ም 26 ሰዎች እንዲሁ በአይብሮክስ ስቴዲየም ሞተው ነበር። በቅርብ በደንብ እናስታውሰው የግብጹን ነው። በፖርት ሳይድ ከተማ 74 ሰዎች ህይወታቸው ያለፈበት የስቴዲየም አደጋ ነበር። በአልማስሪና በአልአህሊ መካከል ጨዋታው ሲደረግ ነው ይሄ ያሳዛኝ የስቴዲየም አደጋ የደረሰው። በዛው በግብጽ 1974ም ላይ እንዲሁ ተመሳሳይ ሰዎች የሞቱበት የስቴዲየም አደጋ ነበር። 48 ሰዎች የሞቱበት ነው። 40,000 ህዝብ በሚይዝ ስቴዲየም ውስጥ 80,000 ሰው ነበር የገባው፣ እጥፍ ማለት ነው። እና በዛ ምክንያት በተፈጠረ መጨናነቅ ነው ይህ ሁሉ ሰው የሞተው። ደቡብ አፍሪካ ላይ እንደዚሁ ጋና ላይ አደጋ በደረሰበት አመት በ2001 43 ሰዎች በኤሊስ ፓርክ ስቴዲየም ጆሀንስበርግ ውስጥ ህይወታቸው አልፎ ነበር፣ ኦርላንዶ ፓይሬትስና ካይዘር ቺፍስ ሲጫወቱ። ከዛ በሚያስገርም ሁኔታ ከ20 ዓመት በፊትም ተመሳሳይ አጋጣሚ ፓይሬትስና ቺፍስ ሲጫወቱ አጋጥሞ ነበር። 40 ሰዎች የሞቱበት አደጋ 1991 ላይ ደርሶ ነበር። ቤልጅየም ላይ በሃይስል ያው ብዙ ሰው የሚያስታውሰው የሊቨርፑል ደጋፊዎች የዩቬንቱስ ደጋፊዎቹን ሲያባርሯቸው በተፈጠረ አደጋ 39 ሰዎች በሃይስል ስቴዲየም ብራሰልስ ውስጥ ሞተው ነበር። ፈረንሳይ ውስጥ 1992 18 ሰዎች የሞቱበት በፉሪያኒ ስቴዲየም ኮርሲካ ውስጥ በነበረ አጋጣሚ እንዲሁ 18 ሰዎች ሞተው ነበር። ከ2300 በላይ ሰዎች ደግሞ የስቴዲየሙ ጣሪያ ተደርምሶ ነው ህይወታቸው ያለፈውና ብዙዎቹ የተጎዱት። እንደ አይነት አጋጣሚዎችን ከዚህ በፊት ሰምተን እናውቃለን። ግን የአሁኑ ደግሞ የአፍሪካው ጉዳይ ያው አሳዛኝ ነገር ነው። በዛ ላይ እንደምታየው ስቴዲየሞች እየሞሉ አልነበረም። ካሜሩን ብቻ ስትጫወት እስከ 80% ስቴዲየሙ ሰው መያዝ ከሚችልበት የማስተናገድ አቅም 80%፣ ሌሎቹ ጨዋታዎች ላይ ከ60% በላይ ሰው አይገባም። እና እንደዚህ ተመልካች የለው ምናምን እያለን ሁሉ እኛ ስናነሳ በነበረበት ሰሞን ወደ ስቴዲየም ለመግባት በነበረ ጭንቅንቅ በሚያሳዝን ሁኔታ ይህን ያህል ሰው ሞቷል። እና አብዛኞቹ ደግሞ ታዳጊዎች፣ ሴቶች ምናምን ናቸው። እና እሱ የበለጠ እንደዚህ አይነት አደጋ ሲመጣ ቨልነረብል ይሆናሉ። እና ቅድም ያነሳኋቸው አደጋዎችም አብዛኞቹ የሟቾቹን ዝርዝር ስታይ እንደዚህ ናቸው፣ ታዳጊዎች፣ ሴቶች ምናምን። እና በጣም ያሳዝናል። በአብዛኛው ሰሞኑን ብዙ ሲባል የነበረው እሱ ነው። አንዳንዶቹ ደግሞ ይሄ የአክሬዲቴሽን አሰጣጥን በተመለከተም ብዙ ጥያቄ ያላቸው። እንደውም ኢኤስፒኤን ላይ አንድ ጋዜጠኛ ሲናገር በቀደም ስገባ ስቴዲየም ውስጥ አክሬዲቴሽን አልተጠየቅኩም፣ የፈለግኩበት ቦታ ነበር የገባሁት አለ። ሚክስድ ዞን ውስጥ ሄድኩኝ፣ የቪአይፒው ጋር ሄድኩኝ፣ ቪአይፒ ቦክስ፣ የፈለግኩበት ቦታ ሁሉ ተንቀሳቅሼ ነበር አለ ስቴዲየም ውስጥ። እና ይሄ ነገሩ በሙሉ የመስተንግዶን ችግር የወለደው ነው የሚሉ ሰዎች አሉ። አክሬዲቴሽን ሳታሳይ በተለይ ትልልቅ ቶርናመንት ላይ ስትሄድ እንዲህ አይነት ነገር ማይታሰብ ነው፣ ግን እንዲህ አይነት ችግር አለ። እና እኔ የዓለም ዋንጫ ሁሉ ዘግቤ ያለው የአፍሪካ ዋንጫ የተለያዩ ውድድሮችን ሄጄ ዘግቤ ያለው እንደዚህ አይቼ አላቅም ይላል። እና ካሜሮን ላይ አንዳንዶቹ የሚነሱት ነገሮች ደግሞ ራሱ የመስተንግዶ ችግር እንደሆነ የሚያሳዩ ነው። መጨረሻ ላይ የቀላል የማይባሉ ሰዎች ህይወታቸው አልፏል። ከስቴዲየም ጋር ተያይዞ በጣም ብዙ ችግሮች አሉ። አንዳንድ ጊዜ ስቴዲየሞች ውስጥ ተመልካቾች የሉም የሚለው ነገር በራሱ ግራ የሚያጋባ ነው። ምክንያቱም ኦፊሻል የሚሸጥ የትኬት መጠን አለ። ከዛ በኋላ ደግሞ ከዚህ የትኬት መጠን በላይ ደግሞ ስቴዲየም ውስጥ ሰዎች እንደዚሁ ታገኝ አለ እና በትክክል የተሸጡ ወንበሮች ወይ ደግሞ በትክክለኛው መንገድ ሰዎች ሊቀመጡባቸው የሚገቡ ወንበሮች ሌሎች ሰዎች ተቀምጠውባቸው ይገኛል። የአፍሪካ የክለብ ውድድሮች የአፍሪካ ሻምፒየንስ ሊግ እና የኮንፌዴሬሽን ዋንጫ እንዲሁም የአፍሪካ ዋንጫ ላይ እንደዚህ አይነት ችግሮች ይስተዋላሉ። አንዳንዶቹ የአፍሪካ ሀገራት የአፍሪካ ዋንጫ አዘጋጅተው ደግሰው አሁን እንኳ ኮቪድ ይሆናል ኤክስኪውዝ ሊሆን ይችላል፣ ግን ከኮቪድ በፊት በነበሩ የአፍሪካ ዋንጫዎች ስቴዲየሞች ባዶ ስለሚሆኑ በነጻ ወደ ስቴዲየም ሰዎች እንዲገቡ ሲደረግ ተመሳሳይ ችግሮች ይፈጠሩ ነበር፣ ወይ ደግሞ የስቴዲየም የመግቢያ ዋጋ ተጋኖብናል፣ በስቶብናል በሚል ተቃውሞ በግፊት ወደ ስቴዲየም ለመግባት ጥረት ሲደረግ እንደዚሁ የሰዎች ሕይወት ያልፍ ነበረ። በካሜሮን በይበልጥ የሚያሰጋ የነበረው ነገር ከዚህ ከሀገሪቱ የጸጥታ ችግር ጋር
እንደው የአፍሪካ ዋንጫው እንዴት ባለ ሁኔታ ተጀምሮ ያልቃል የሚለው ነው እንጂ እንደዚህ ያለው ነገር ብዙ ስጋት የነበረ አይመስልም። የበለጠ ያኛው የብዙ ትኩረት ማዕከል ስለነበረ ማለት ነው። ያሳዝናል። የትላንትናዎቹን ጨዋታዎች ትንሽ እንበልባቸውና ወደ ዛሬው ጨዋታ እንሂድ። አይትላንት የቅድም እንደያነሳው ይሄ ትንንሽ ቡድኖች ይበደላሉ ወይምና የሚለው ነገር እንዳለ ሆኖ ግን ለየትኛውም ቡድን ቀላል ጨዋታ የሚባል ነገር እንደሌለ አይተናል። እንግዲህ ኬፕ ቨርድ የመጨረሻውን 33 ደቂቃ በ9 ተጫዋች ነው ጨዋታውን የጨረሰው። ገና በ21ኛው ደቂቃ ላይ ፓትሪክ አንድራዴ በቀይ ወጥቶባቸው ነበር። ሞሮኮም ከማላዊ ጋር በነበረው ጨዋታ በርግጥ ዶሚኔት አድርጎ ብዙ የጎል እድሎች ፈጥሮ በኋላ የቡድኑ ሁለት ከዋክብት ዩሱፍ ኤንኤስሪና አሽራፍ ሐኪሚም እንዲያውም ከጨዋታው በኋላ ቆንጆ ቅጣት ምት አስቆጥሮ ስለነበረ በፓሪስ ሳን ዠርማ እንግዲህ አንዳንዴ ቅጣት ምት እንዲያስመቱኝ ይጠይቃለሁ ብሏል ከጨዋታው በኋላ። ግን ቀላል አልነበረም ለሞሮኮም ቢሆን። በቅርብ ጊዜ ኬፕ ቨርድም ከኛ ጋር በአፍሪካ ዋንጫ ተጫውተዋል፣ የመጀመሪያ ምድብ ጨዋታ ላይ። ማላዊም በቅርብ ጊዜ አስታውሳለሁ፣ የዛሬ 3 ዓመት ምናምን እንደዚህ የኢትዮጵያ ምድብ ላይ ነበረ አፍሪካ ዋንጫ ወይ ምናምን ማጣሪያ ላይ። እና ትልልቆቹን ሀገራት ነው እንግዲህ ሴኔጋልና ሞሮኮ የአፍሪካ ዋንጫውን ያነሳሉ ተብለው የሚገመቱ ሀገራት ናቸው። እና እነሱን እጅግ የፈተኑበት የትኛውም ጨዋታ ቀላል እንዳልሆነ ያየንበት ነው። አሁን ከዚህ አስቀድመው የነበሩ ጨዋታዎችም ላይ የጥሎ ማለፉ ውድድር መደረግ ከጀመረ ጀምሮ ትልልቆቹ የአፍሪካ የእግር ኳስ ሀገራት ከሌሎቹ ትንንሽ የሚባሉት አሁን እንደ ኮሞሮስ፣ እንደ ማላዊ፣ እንደ ኬፕ ቨርድ አይነት ቡድኖችን መግጠምም ጭምር በአንድ በኩል ተስፋ ይሰጣል አይደለም? በትልልቆቹና በትንሾች ድሮም በአፍሪካ ዋንጫ ያን ያህል በሰፊ ስኮር ላይን ጨዋታዎች ያን ያህል አያልቁም። ሁሌም ታይት ናቸው ጨዋታዎች። አሁን ግን የአንድ ለዜሮ ይበዛሉ። እና ትላንትና ሁለቱም ቡድኖች ትልልቆቹ ቡድኖች እጅግ ተቸግረው ግን ከዋክብቶቻቸው አሁን አራቱን ጎሎች ያስቆጠሩትን ተጫዋቾች ብታይ ከሁለቱም ቡድኖች ሳዲዮ ማኔ፣ ባምባ ዲየንግ፣ ዩሱፍ ኤንኤስሪ፣ አሽራፍ ሐኪሚ ኳሊቲ ለሴቪያ አልተጫወተም፣ ግን ጥሩ ተጫዋች ነው። ባለፈው የውድድር ዘመን እሱና ማርቲን ብራተዋይት አንድ ክለብ ውስጥ ነበር ይጫወቱ የነበሩት ሌጋኞች ውስጥ። እና የብራተዋይት ዝውውር በአብዛኛው የተሳካ አይደለም። ያው ታታሪ ነው ምናምን፣ ግን በኳሊቲ ደረጃ የኤንኤስሪን አይነት ጥራት ያለው ተጫዋች አይደለም። ግን የኤንኤስሪ ባለፈው የውድድር ዘመን ከጉዳት ነጻ በነበረበት ጊዜ ብዙ ጎሎች ይሰጥ ነበር ለሴቪያ። አሁን የስታር ኳሊቲ ልዩነት ነው በሁለቱም ጨዋታዎች ልዩነት የፈጠረው እነ ማኔ እነ ሐኪሚ። እና ሁለቱም ቡድኖች ግን ተቸግረው ነው ጨዋታቸውን የጨረሱት። ይሄ የትልቅና የትንሽ ጉዳይ ያው አንዳንድ ጊዜ እንደዚህ እናድርግ እንኳን ተብሎ ባይሆን ዳኞችን ተጽዕኖ ውስጥ የሚከት ይመስላል። እና ትልልቆቹ በአንዳንድ የዳኝነት ውሳኔ እውነትም እየተጠቀሙ ይመስላል። አጨቃጫቂ ነገሮች አሉት። ኢንፋክት ለምሳሌ ትላንትናው የሴኔጋልና የኬፕ ቨርድ ጨዋታ በተለይ ደግሞ የግብ ጠባቂው ቀይ ካርድ ትንሽ አነጋጋሪ ነገሮች ነበሩት፣ ወይ ደግሞ ሰዎችን ለሁለት መክፈሉ ማይቀር ነው። ያው አብዛኞቹ ብዙ ጊዜ ትንንሾቹ ቡድኖች እንዲያሸንፉ ከመፈለግ የሚመጣ አይነት ተቃውሞ ሊያሰሙ ይችሉ ይሆናል። ለማንኛውም ግን ሴኔጋል ወደ ቀጣዩ ዙር አልፋለች። የኮሞሮስ ብሔራዊ ቡድን አሰልጣኝ ወይ ደግሞ የኮሞሮስ ብሔራዊ ቡድን ተጫዋቾች በዳኝነት ውሳኔው ደስተኛ እንዳልሆኑ የኬፕ ቨርድ ትላንትና አሰልጣኝ ማለት ነው ደስተኛ እንዳልሆኑ ትላንትና አሳውቀዋል። የኮሞሮስን ጉዳይ ያነሳሁት በዛው የኮሞሮስን ጉዳይ ካነሳ ይቀር በቀደም እንግዲህ የአውትፊልድ ተጫዋች ግብ ጠባቂ ጫውተዋል እና በጣም ፕሮአክቲቭ ነው የሚል ሲወደስ ነበረ። ብዙ ኳሶችም አድኗል። ካሜሮን 2-1 በሆነ ውጤት ነው ያሸነፈቻቸው። ስለዚህ 2 ጎል ነው ኮንሲድ ያደረገው። ከዚህ ቀደም ሀሪኬን አስተራስ ትሪፖሊ ከሚባል ቡድን ጋር ቶትናም ሲጫወት ግብ ጠባቂ ሆኖ የተጫወተበት አንድ አጋጣሚ ነበር። ጆን ቴሪ በ2006 ግብ ጠባቂ ሆኖ የተጫወተበት አንድ አጋጣሚ ነበር፣ ከሬዲንግ ጋር የነበረ አንድ ጨዋታ። ይሄ አንደኛው ምናልባት በእግር ኳስ ተጫዋቾች ግብ ጠባቂ ሲሆኑ ካየንባቸው አጋጣሚ ነው። ጆን ኦሼ ዩናይትድ ከቶትናም ጋር ሲጫወት እንደዚሁ ግብ ጠባቂ የመሆን እድል ነበረው። በጊዜው አሰልጣኝ ሰር አሌክስ ፈርጉሰን ጆን ኦሼ ከድመት ጋር አመሳስለውታል፣ ማይገባበት የለም በሚል ማለት ነው። ፊል ጃጌልካ ከአርሰናል ጋር እንደዚሁ
ለሼፊልድ ዩናይትድ ሲጫወት የመጨረሻዎቹ ደቂቃዎች ላይ ግብ ጠባቂ ሆኖ ተጫወተ። አይተናል እንደውም ጥሩ ግብ ጠባቂ መስል ነበር። እንደዚህ እንደዛ አይነት ነገሮች ተመልክተናልና እንግሊን ሆድልብ ግብ ጠባቂ ሆኖ ተጫውቷል የሚል ነገር ተመልክቻለሁ። ከዩናይትድ ጋር 1980 ሪዮ ፈርዲናንድ እንደዚሁ ከፖርትስመዝ ጋር ግብ ጠባቂ መሆን ግዴታ ውስጥ ገብቶ ነበር። ሰንደርላንድ ውስጥ ሲጫወት አሁን ደግሞ በስራ ላይነት የሚታወቀው ኒል ኪውንም እንደዚሁ አይነት ገጠመኝ ነበረው የሚል ነገር ተመልክቻለሁ። ኮሞሮስ ግን አስደንቃናለች። የሞሮኮ አሰልጣኝ ቫሂድ ሃሊል ሆዚች ከውድድሩ በፊት ትልልቅ ውሳኔዎች ወስነው ነው የመጡት። እንግዲህ የቡድኑን ትልልቅ ተጫዋቾች ሐኪም ዚየክ፣ ናስር ማዝራዊ የአያክስ ተጫዋችና አሚናሪ እነዚህን ሁሉ ትተው ነው ወደ ውድድሩ የመጡት። ቤት እንኳ እየተጫወተ አይደለም ማሴ ውስጥ እየተጫወተ አይደለም። ግን 2016 የፈረንሳይ ከ19 ዓመት በታች ቡድን የአውሮፓ ሻምፒዮን ሲሆን የውድድሩ ኮከብ ተጫዋች የነበረ የክህሎት ጥያቄ ብዙ ማታነሳበት ሼልካም መጨረሻ ላይ ወረደ እንጂ በተለይ በመጀመሪያ የቫግነር የውድድር ዘመን አጋማሽ ዳቪድ ቫግነር የቡድኑ አሰልጣኝ በነበሩ ጊዜ እጅግ ድንቅ ተጫዋች መሆኑን ያሳየ የክህሎት ጥያቄ ብዙ ማታነሳበት አይነት ተጫዋች ነው እና በስምም ከ2017 በኋላ ነው የወሰነው ለሞሮኮ ለመጫወት አሚናሪ። እሱንም ይዘውት አልሄዱም። ከሁሉ በላይ ግን የሐኪም ዚየሽ ወደ ውድድሩ አለመምጣት በተለይ ሰሞኑን ደግሞ በዚሁ በቼልሲ እያሳየ ያለው ብቃት፣ በቀደም ቶተናም ላይ ያስቆጠረውን ጎል ስታይ ትልቅ ቁማር የቆመሩ ይመስል ነበረ እና በጊዜውም አወዛጋቢ ውሳኔ ነበር። እሳቸው የዲሲፕሊን ጉዳይ አንስተው የቡድኑን መንፈስ የሚያውቅ ከሆነ የተጫዋቹ ክህሎት የቱም ያህል ቢሆን አልታገስም ብለው ለዲሲፕሊን ከፍ ያለ ትኩረት የሚሰጡ ሰው እንደሆኑ አሳይተዋል እና አሁን እንግዲህ ቡድናቸው ወደ ሩብ ፍጻሜ ደርሷል። ያው ለነገሩ ከዓለም ዋንጫው ከአፍሪካ ዋንጫው መጀመር ማስቀድሞ በሳቸው ስር የሞሮኮ ብሔራዊ ቡድን ጥሩ ጉዞ ላይ የነበረበት ነው። ወደ ዓለም ዋንጫ የመጨረሻው ማጣሪያ አልፈዋል። አፍሪካ ዋንጫው ላይ አሁን ለሩብ ፍጻሜ ደርሰዋል። ከአፍሪካ ዋንጫው መጀመር አስቀድሞ 20 ጨዋታዎችን አድርገው 14ቱን አሸንፈው አንዱን ብቻ ነበር የተሸነፉት። ለአሽራፍ ሐኪሚ ያልተገደበ ነጻነት የሚሰጥ አይነት ነው። ዝም ብለህ አሁን የትላንትናውን ጨዋታ ስታይ እንደ ያው ሁሌም እንደ መደበኛ ፉልባክ አይደለም የሚጫወተው። ለዚህ ነው በ3-5-2 ወይ በ3-4-3 የሚጫወቱ ቡድኖች ውስጥ የበለጠ የሚስማመው። የመከላከልም ችግር አለበት። ከዛ በላይ ግን በማጥቃቱ የሚሰጠው ነገር በርካታ ነው እና ትላንትና በብዙ የሜዳው ክፍል ላይ ታያለህ እና ለፉልባክ ወይም ለመስመር ተከላካይ እንዲህ አይነት ነጻነት ሲሰጥ ብዙ አላየሁም እና ሰውየው እና ቅጣት ምቱን ከማስቆጠሩ አስቀድሞም እረፍት ከመውጣታቸው በፊት በጣም ጥሩ ቅጣት ምት መጥቶ ነው ግብ ጠባቂው የመለሰበት እና ለመጀመሪያ ጊዜ ነው እንደዚህ አይነት ጥሩ ቅጣት ምት መቺ እንደሆነ በዚህ ውድድር እያየን ያለ ነው። ጎልም ባያስቆጥር በተለይ ለግራ እግር ይስማማሉ ተብለው በሚታሰበው የሜዳው ክፍል ላይ ነው ቅጣት ምቶቹን ያስቆጠረውም ከዛ ቦታ ነው እና በጣም በጣም ድንቅ ቅጣት ምት መቺ እንደሆነ አሳይቷል። ልክ ነው ከዚህ ፊት የተጫወተባቸውን ክለቦች ስታይ ቅጣት ምት የመምታት ኃላፊነት እንደማያገኝ ወይም ያንን ለማግኘት ቀላል እንዳልሆነ ታያለ። በሪያል ማድሪድ ብዙ ጊዜ ክርስቲያኖ ሮናልዶ ነበር የሚመታው። በቦሩሲያ ዶርትሙንድ እነ ማርኮ ሮይስ ምናምን አይነት ተጫዋቾች ነበሩ። ዩሊያን ብራንት እንደዚህ። አሁንም በኢንተርም በነበረ ጊዜ ሌሎች ተጫዋቾች ናቸው። እነ ክርስቲያን ኤሪክሰን ምናምን ጥሩ ቅጣት ምት መቺዎች ነበሩ። አሁንም በፓሪስ ሳን ዠርማ ምናልባት ባለፉት 10 ዓመታት የአውሮፓ ምርጡ የቅጣት ምት መቺ ሊዮኔል ሜሲ አለ። ኔይማርም በጣም የተዋጣለት ቅጣት ምት መቺ ነው። ኔይማርና ሜሲ በማይኖርበት ጊዜ ኤምባፔም ሲመታ እናያለን። ብዙ ሲያስቆጥር አናይም፣ ግን ያንን እድል አያገኝም። ግን ትላንትና በሌሎችም አንዳንድ ጨዋታዎች ላይ እንዴት የተዋጣለት የቅጣት ምት ኤክስፐርት እንደሆነ አሳይቷል እና አሰልጣኙም ግን እንደዚህ አይነት ነጻነት የሰጡበት መጠን ደግሞ ስታይ በተለይ ሂትማፑን ብናየው ደስ ይለኝ ነበር። ለፉልባክ ትሬንት አሌክዛንደር አርኖልድ እንኳን እንደ አይነት ነጻነት የለውም። ያው ብዙ የፕሌሜኪንግ ችሎታዎች አሉት ይባላል፣ ግን ነጻነት አለው በሆነ ልክ ስትራክቸራል የሆነ ነጻነት ነው። ግን የትላንትናው ግን ምናልባት ከደካማ ቡድን ጋር ለረጅም ጊዜ ኳሱን ትቶ ከሚከላከል ቡድን ጋር እየተጫወቱም ስለሆነ ሊሆን ይችላል፣ አላውቅም። ግን የሚገርም አይነት ፍሪደም ወይም ነጻነት ነው የነበረው። አንዳንድ ጊዜ የምትጫወትበት ክለብ ወይ ደግሞ የምትጫወትበት ብሔራዊ ቡድን ውስጥ እንዴት አይነት ስም ነው ያለ፣ ወይ ደግሞ እዛ ቡድን ውስጥ ያንተን ያክል ኮከብ አለ ወይ፣ ትልቁ ስታር አንተ ነው ወይ የሚለውም አንድ ሊታሰብ የሚገባው ነገር ይመስለኛል። ለምሳሌ ፓሪሰን ዣማ ውስጥ የቅጣት ምት ስለመምታት ጉዳይ ከተነሳ የመጀመሪያው በጣም ጥሩ ቅጣት ምት መቺዎች አሉ። ከዛ ውጪ ግን 10-15 የቅጣት ምት በመደዳ መጥተው ባያስቆጥሩ እንኳ 16ኛው 17ኛውን የቅጣት ምት እንዲመቱ
በሰማቸው ቀድሚያ የሚሰጣቸው ተጫዋቾች አሉ። ፓይሳን ሻማ ውስጥ አሁን ሊዮ ሜሲ ይሄን ማድረግ ይችላል፣ እንዳልከው ኔማር ይሄን ያደርጋል፣ ኪሊያን ምባፔ ይሄንን ማድረግ ይችላል። እነዚህ ተጫዋቾች ምናልባት በቸርነት ከለቀቁለት ደግሞ ራሞስ ሪያል ማድሪድ ውስጥ ያረግ እንደነበረው ወይ ስፔን ቤሪያ ቡን ውስጥ። ግን የራሞስን አይተው ከሆነ ለምሳሌ የሪያል ማድሪድ ቤት ውስጥ የቆሙ ኳሶች የመምታት አቅም እንዳለ ወይ ደግሞ የቆሙ ኳሶች የመምታት ኃላፊነቱ በራሱ መሰጠት የጀመረው ከሮናልዶ መውጣት በኋላ ነው። የስፔን ቤሪያ ቡን ውስጥም በተመሳሳይ የስፔን ቤሪያ ቡን ውስጥም ይሄ ነገር እያደገ መጣና መጨረሻ ላይ ፍጹም ቅጣት ምቶች ብቻ ሳይሆን የቆሙ ኳሶች ሁሉ ወደ መምታት አደገና አንዳንድ ጊዜ የቲሙ ሱፐርስታር ስትሆን የምትጫወትበት ክለብ ትልቅ ሲሆን የምትጫወትበት ሊግ ከፍ ያለ ሲሆን እንደዚህ አይነቱ ነጻነትና ኃላፊነት ይሰጣልና ፉልባክ እንኳን ብትሆን እንዳልከው የተጋጣሚያቸው ትንሽነት አንድ ራሱን የቻለ ፋክተር ቢሆንም የበለጠ በነጻነት እንድትጫወት ያደርጋልና ግን ደግሞ ይሄ ቅጣት ምት የመምታት ኳሊቲ ከፍ ያለ ከሆነ ምንም ችግር የለውም። እነዚህ ሲያደርጉ እናውቃቸው ፉልባኮች አሉ። ሩይስ እንደዚህ ያደርግ እንደነበር እናውቃለን። በቅርቡ ቤንስ እንደዚህ ያደርግ እንደነበር እናውቃለን። ዳሪዮ ሴርና ያው ክሮሽስት በዩክሬን ውስጥ ነው የባከነው። ለ15 አመት ለሻካታ ዶኔስክ ተጫውቶ የባከነ ነውና ማለት ያው መጨረሻ ላይ ባርሴሎና ሲባል ነበር ፈረንሳይ መጣ አይደል? ፈረንሳይ ጣሊያን ትንሽ ጊዜ ፈረንሳይና ጣሊያን ተጫውቶ ጫማውን ሰቀለና በጣም አስደናቂ ተጫዋች ነበር። በጣም ጥሩ ተጫዋች ነበር ሴርናም። እሱም እንደዚህ የቅጣት ምት የመምታት አቅም አለው። አንድ ከዚሁ ከአፍሪካ ዋንጫ ጋር የተገናኘ ጉዳይ ላንሳና ሌክሶ ወደ ዛሬዎቹ ጨዋታዎች እንለፍ። የዚህ የማላዊውን አሰልጣኝ አስተያየት አይተው እንደሆነ አላውቅም እና እሱን ላንሳና ወደ ዛሬዎቹ ጨዋታዎች እንሂድ። ማሪዮ ማሊኒካ ይባላሉ የማላዊ አሰልጣኝ። በአፍሪካ ዋንጫው ለትልልቆቹ የሚሰጠው ግምትና ለእኛ የሚሰጠው ግምት በደጋፊው ቢፈለስ አይገርመኝም። ግን ደግሞ በውድድሩ አዘጋጅ አካላት ወይ ደግሞ በአጠቃላይ የአፍሪካ ዋንጫውን ከደገሰው አካል የማንጠብቀው አይነት ነገር ነው እያየን ያለ ነው። የሆነ ፕሪፈረንሻል ትሪትመንት የሚያገኙ ሀገራት አሉ ትልቅ በመሆናቸው የሚል አስተያየታቸውን ሰጥተዋል። እና ያው በግልጽ የተናገሩት ሳዲዮ ማኔ የውስጥ ሱሪዎቹን አጥቦ እንጨት ላይ ሲያሰጣ እንዲደርቅለት በፍጹም አታዩትም፣ እኛ ግን ይህንን ነገር ለማድረግ እንገደዳለን። ጋምቢያ ተመሳሳይ ችግር አለባት፣ ኮሞሮስ ተመሳሳይ ችግር አለባት የሚል አስተያየት ሰጥተዋል። እና ስለ አቃፊነት ስለ ኢንክሉዥን ከሆነ የምናወራው ሁላችንንም በተመሳሳይ መንገድ ትሪት ልታረጉን ይገባል። እና ለምንድን ነው ኮሞሮስ ላይ ብቻ? ለምንድን ነው ጋምቢያ ላይ ብቻ? ለምንድን ነው እኛ ላይ ብቻ እንደዚህ አይነት ነገር የሚመጣው? እና እንዴት እኩልስ እንድንፎካከር ይጠበቃል? የሚል አስተያየት ሰጥተዋል። እና ለምሳሌ በአንደኛው ቀን ጠዋት ቡናቸውን ሲጠጡ ወተት ፈልገው እንደነበረ ይናገራሉ። ከዛ በኋላ ግን እስከ ነገ ወተት የለንም የሚል መልስ ተመልሶልኛል የሚል አስተያየትም እንደዚሁ ይሰጣሉ። እና በዚህ ደስተኛ እንዳልሆኑ ተናግረዋል። እና ያው ትሪትመንቱ ሜዳ ላይ ብቻ ሳይሆን ከሜዳም ውጭ የተለያየ እንደሆነ ማሳያ ሊሆን ይችላል ብዬ ነው። አድማጮቻችን ስላደመጣችሁን እጅግ እናመሰግናለን። እሁድ እንደተለመደ 2 ሰዓት ላይ በአዳዲስ ጉዳዮች እንጠብቃችኋለን።